Salam, salam, Diego Ferreira, ቤተሰቦች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮአችን ሙዚክ ሪአክሽን ቪዲዮ ተመልሰን መጣናል። ሪአክት የምናደርገው ሙዚቃ የቴድሮስ ካሳሁን ሲዲያፎ እሱ ሙዚቃዎች ማለት ሁሉ ብዙዎቻችሁ የእሱ ፋን እንደሆናችሁ አውቃለሁ እና የእሱ ሙዚቃ ደግሞ ለመተቸት ወይም ሪአክት ለማድረግ እንደዚህ አቅሙ እንደሌለን አውቃለሁ ብቻ ግን ነው እስኪ አብረን አሪፍ ሙዚቃ እንደሆነ ሰምቻለሁ እኔም አልሰማሁትም እስኪ አብረን የተሰማን እናወራለን ወደ ቪዲዮ እና እት እያመመ ቁጥር ሁለት ሆነ ቁጥር አንድ አለ ቁጥር ሁለት ነው አይወት እንዳልሆነ ተስፋ አድርገው ግርም ያለ ጊዜ ሆነ ሰዓት በዳንኪራው ደምቆ በመጭ ለደቂቃ ማይቆይ በስንቱ ወክልም ያለ መብራቱ ግርም ያለ ጊዜ ሆነ ሰዓት በዳንኪራው ደምቆ በመጭ ለደቂቃ ማይቆይ በስንቱ ወክልም ያለ መብራቱ ፖለቲካ ነገር አለው ልበል ብቻ እንደዚህ አይነት የሱን ወይም ማለት ድሮ የሚባሉት ዘፋኞች እንደዚህ ግጥማቸው አንዴ ሰምተን ለመጀመሪያ ጊዜ ነው ሰማውና ብቻ ግን እንደዚህ ሰምተን አንዴ ምናምን እንትን የሚሉ ነገሮች አሉ ነው የቆዩ ይሆናላ ሴንስ የሀሳባቸውን የምትረዳው እየቆዩ ይመስለኛል ማለት ምንም እየገባኝ አይደለም ብቻ የሚለው ነገር ብቻ ግን የሆነ ፖለቲካ እንደሆነ ነገር ትንሽ ትንሽ በዛ ነገር እንደሆነ ይሰማኛል ያለ ሙዚቃዎች ምናምን እንደዚህ እና ተራዘኞች አብዛኞቹ ክሊፕ ይላቸው ለምንድን ነው ግን ያቀሰዋል ማለት ቢሰራባቸው አሪፍ ነገር ይመስለኛል ብቻ ለዚህ ሙዚቃ የሆነ አስተርጓሚ ብቻ ለዚህ የሚሆን ለያንዳንዱ ግን ፍቺ እንፈልጋለን የምትሉ እኔንም ጨምሮ ነው ይፈልጋሉ ይችላል
በደንብ ሙዚቃውን እንድትረዱት ማስተርጓሚ ያስፈልገናል እንጂ ለታገስ ባሰባንተ የልቤ ሳቅ ያመመው መጣ ያመመው ያመመው መጣ ያመመው መጣ ያመመው መጣ ያዳፈነው ሰዓት ያመመው መጣ ተወዱ ሳይወጣ መልክቱን የሚያስተላልፍላችሁ ይሆናል። እንደዚህ ደረቅ የሆነ ነገር አይደለም። ያመመው መጣ በጊዜ ውስጥ ግር ያመመው መጣ ታፍኖ የቆየ ያመመው መጣ በቦታ ድርግር ያመመው መጣ ትንሽ ከብ እንዳለ ያመመው መጣ የጭብጨባ አንጀት ያመመው መጣ እረጭ ሲውሸት ይሄ ነገር ለማን ነው? ለሆነ ሰው ነው? እስኪ ሰው ያውቃችሁ ካላችሁ ይመስለኛል ለአንድ ሰው ይሄ መልእክት አብር አንደው ነው። ያልሰማችሁ ድግኛ ቻኪን ይወናላ ወለ ግድሙ ጸደይ እንደሆነ ታቆታላችሁ ታቆት ያመመው ካገርም ቢሰፋ ያየ ፍቅር ከታመ ያመመው ወጥሪያው ሰውቺ ያመመው ሰራ አይደለም ማጣሩ ያመመው ቶፕ ቶፕ ቢዘም በሳ አገሬ ላረሳ ታላሌ ኖሬ ሞጀም ከሳት ቶፕ ቶፕ ቢዘም በሳ አገሬ ላረሳ አለው እንዴ ገደብ ምናምን ለማለት ነው? ገደብ የለውም ነው የምንለው። የፍቅር አገር ከጥንት ያራለው ዘብ ያጥራል ሁሉም እስከ ሞት ያራለው ዶፒ ዘንብቶ ወደሳት ያራለው ዶፒ ዘንብሳት አገር ላረሳ ታላሌ ኖሬ ሞቼ ምትሳት ዶፒ ዘንብሳት አገር ላረሳ ታላሌ ኖሬ ሞቼ ምትሳት ቅድም ከመጀመሪያው ላይ ናት ምንድነው ምናምን የምታቀሰው ብያችሁ ነበር። አላየሁት ነበር እዚህ ጋር ያለው አሪፍ ነው። ናት ማለት ሮሚቶ ቂጣ ማለት ነው። የራሱ ፍች ሳይስፈልገ ነገር ነው ሌላ ፍች አገሬ ላረሳ አባቴ ኖሬ ወጥንት ሳትቶ
ጥያቄ ቀን ነበረ በግጥም ውስጥ አልሰማም ማለት ነው። ውልቅ ያልኩ ልጅ የልብ ወይም የውስጥ ሀሳብ ድምፀት ወይም ኢንቴንሽን ማለት ነው። ዋው ማለት ደዌ በሽታ ራሱ ጋር ደዌ ምናምን ይባላል። ዘውግ ዘር ወይም ጎሳ እንደማለት። ዘውግ ዞቻችሁን በፊልም በሙዚቃ ጀነር የሚባለው ነገር ነው የምታውቁት። ግን ዘር እንደማለት ነው። ዘር ምንድን ነው? ፊልም ስታይ ዘር ምንድን ነው? እስከዚ ያሰት አራለቀ ይደገማ ይደገም ስቀልድ ነው። ኦኬ ግጥም ከሮስ ካሰው ተራሶ ነው እቺም ለሱ ሰው ለሱ ግጥም ይፈልጋል ናችሁ ነው። ዜማ እንደዛው ራሱ ነው እና ቆይ ያለ ያደረሰ ባህላዊ ዜማ ነው። ሙዚቃ ቅንብር ኪቦርድ ማስተሪንግ በረከት ተስፋ ቤኪ አሪፍ ስራ ነው። ቤኪ ጊታርም አይ ቲንክ ራሱ ነው። መሰንቆው ሌላ ሰው ነው። ድምፁ ምንም ሌላ ሰው ነው። ብቻ ግን በዚህ ስራ ላይ የተሳተፋችሁት ሁሉ አሪፍ ስራ ወጥቷችኋል። መታሰቢያነቱ ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉት አካላቸው ለጎደል እና ከመኖራቸው ለተፈናቀሉትን ሰዎች እውነት ነው አሪፍ ነው ማለት እንደዚህ እንትን የሚሰጧቸው ሰዎች አንዳንድ መሰጠት ያለባቸውን ነገር መሰጠት ቢኖርባቸው ባይኔ። ለማንኛውም የዛሬው ቪዲዮችን ይህንን ይመስል ነበር። ሙዚቃውን ቪዲዮን የወደዳችሁት ካላችሁ ላይክ ማድረጋችሁን አትርሱ። ቻናላችን አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ የቤተሰባችን አባል ነው። በሌላ ቪዲዮ እስክንገናኝ ድረስ ቻው፣ ሰላማችሁ ይብዛ።